ሰላማችሁ ሰላም ናችሁ? በያላችሁበት ሰላማችሁ ብዝት ብዝት ይበል። እዚህ ጋር እስቲ በጣም ተቸግረናል። በአንድ ላፕቶፕ ቁም ስቅላችንን አይተናል ይላሉ። ምን ትላላችሁ እናንተ? ቆይ ላፕቶፕ አተነች ነች እንዴች? ትንሽ ነች እንዴ? አረ በናት ግን ከአንተ አታንስም። ግን ከዚህ ላፕቶፕ ጋር እኮ ቁልቁል እኮ እኩል ናቸው። እስቲ አቁመው። የምር ልክ ነው፣ እኩል ናቸው እኮ። የት ነው የነካኸው? ተው ተው አንተ አላድ ዲክቶ ነው አለ ነው። አዎ ነው ነው። አማሪ ባበር ነው እታ ነው እታ አማሪ ባበር ነው። ጀባ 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 ሰብረው ነው ሻደላም ይሄን ለምን ለምን ዲሌ ታረኩ ተመ ከታም ዲሌ ታረኩ ይባሉ አንተ ምናምን ታገምረ አይ ነው ነው ሰብረው ነው ማለት የታን ነው የፈለከው? ወሬ ነው ታዲያ? ላፕቶፑን አፈቀርከው እንዴ? አድሚን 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 አፈቀርከው እንዴ? ላፕቶፑን አድሚን አድሚን ማን ያንቺ ነው? እዚህ ጋር ቼክ አድርገው ከዛ በኋላ ለከታከበታለህ ነገር